አክብሮታዊ ሰላምታችን በእያላችሁበት ይድረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? መስከረም 20 ቀን 2013 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝታችን እነሆ ተጀምሯል። በእለቱ የመረጃ ቅኝታችን የአንድ ጉምቱ ጋዜጠኛ ጽሑፍን ይመለከታል። እንደሚታወቀው የፊታችን ሰኞ የኢትዮጵያ ማዕከላዊ መንግስት ምስረታ ይካሄዳል። የኢትዮጵያ ህዝብ በታሪክ ታይቶ በማይታወቅ መንገድ በፈቃዱ ያለምንም ኮሽታ ያለምንም ብጥብጥና ግጭት ያለምንም የተቃዋሚ ፓርቲ የምርጫ ተጭበርብሯል። ሁከትና የደጋፊዎች ብጥብጥ ድምጹን በአደባባይ ለወደደው የፖለቲካ ኃይል ሰጥተው በሰላም አጠናቋል። ይህን ተከትሎ የፊታችን ለተሰኘው የኢትዮጵያ ማዕከላዊ መንግስት ምስረታ የሚካሄድ ይሆናል። ይህን ተከትሎ የኢትዮጵያ የቁርጥ ቀን ወዳጆች ዓለም አቀፍ ጋዜጠኞችና የተለያዩ መገናኛ ብዙሃን ወደ አዲስ አበባ እንደሚመጡ ይጠበቃል። አዲስ አበባ መጥተው ይህንን ታሪካዊ ዕለት ለመታደም ከፈቀዱ ኢትዮጵያን ጋዜጠኞች መካከል ጋዜጠኛ መሳይ መኮንን ይገኝበታል። የፊታችን ሰኞ የሞት ሽረት ነው ባይ ነው ጋዜጠኛ መሳይ መኮንን። እለቱን አስመልክቶ በመሳይ መኮንን የተጻፈውን አጠር ያለ ጽሑፍ እንደሚከተለው እናስደምጣችኋለን። በእለቱ የመረጃ ቅኝታችን እንድትሰሙን በአክብሮት ጋበዝን። በእያላችሁበት ሰና ጊዜ የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ፣ ሼር አድርጉ። ሸገር ታይምስንም ሰብስክራይብ ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል። ወደ ዋናው ርዕሰ ነጥባችን እናምራ። ጋዜጠኛ መሳይ መኮንን አዲስ አበባ ገኛለሁ ብሏል። የዚህ ምክንያቱ ደግሞ የፊታችን ለተሰኘው የሚመሰረተውን አዲሱን የኢትዮጵያ ማዕከላዊ መንግስት በተመለከተ ክስተቱን ለመመልከትና በቦታው ተገኝቶ ዘገባ ለመስራት ነው ባይ ነው። መሳይ ሲቀጥል እውነት ለመናገር ክስተቱ ታሪካዊ መሆን እድል አለው ይላል። በአንጻራዊ መልክ ከስካውኖቹ ምርጫዎች የተሻለ ሊባል በሚችል ሂደት ህዝብ ድምፁን የሰጠው መንግስት ነው የሚመሰረተው። ምርጫው በርካታ እንከኖች ቢያስተናግድም አንጻራዊ የተሻለ መልኩን እንደ ተስፋ ሰጪ ውጤት ወስደ ነው ለመጪው ዲሞክራሲነቱና ፍትሐዊነቱ ጥያቄ የማያስነሳ ምርጫ ለማድረግ የሚያስችል መሰረት የጣለ ነው በሚል እገነዘበዋል ብሏል ጋዜጠኛው። ጽሑፉ ሲቀጥልም ለዚህ ደግሞ የፊታችን ሰኞ የሚመሰረተው መንግስት ትልቅ ኃላፊነት እንዳለበት ጥያቄ የሚያስፈልገው ጉዳይ አይደለም ብሏል። ከወዲሁ ክልላዊ መንግስታት ምስረታቸውን እያከናወኑ ይገኛሉ። የኦሮሚያ ክልል፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች ካቢኔያቸውን ሰይመው አዲሱን አስተዳደራቸውን ይፋ አድርገዋል። የአማራ ክልል፣ የደቡብ ብሔር ብሔረሰቦችና ህዝቦች ክልል፣ የአፋር ክልል፣ የሲዳማ፣ የጋምቤላ ክልሎች ዛሬን ጨምሮ በሚቀጥሉት ቀናት ክልላዊ መንግስታቸውን ይመሰረታሉ ይላል የጋዜጠኛ መሳይ መኮንን ጽሑፍ። ከተቃዋሚ ፓርቲ አመራሮች በካቢኔ ደረጃ መካተታቸው የሚጠበቅ ነው የሚለው መሳይ መኮንን የኦሮሚያና የአዲስ አበባ ከተማ አስተዳደር ካቢኔዎች ካደረጉት በመነሳት ጭምር ሌሎችም ክልሎች ተመሳሳይ አዝማሚያዎችን ያሳዩናል ብለን እንጠብቃለንም ብለዋል። የፊታችን ሰኞ የሚመሰረተው የፌዴራል መንግስትም ካቢኔው ሙሉ በሙሉ ልሙጥ እንደማይሆን ይገመታልም ብለዋል። ከወዲሁ በጭምጭምታ የምንሰማቸው ስሞች ቢኖርም ሰኞ ጠብቆ የሚሆነውን ማየቱ ጥሩ ነው ባይ ነው ጋዜጠኛ መሳይ። የሰኞውን ክስተት ታሪካዊ እንዲሆን የሚያደርገውት ቢያንስ ሁለት ምክንያቶችን መጥቀስ የሚቻል ይመስለኛል የሚለው ጋዜጠኛው፣ አንደኛው ቀደም ሲል ያነሳሁትን በአንጻራዊ መለኪያ ህዝብ ድምፁን በሰጠበት ሂደት የሚመሰረት መንግስት መሆኑ ነው ይላል። ሁለተኛው ደግሞ ይህ መንግስታዊ ምስረታ እውን እንዳይሆን ከውስጥና ከውጭ እየተካሄደ ያለውን አሻጥር የሽብር እንቅስቃሴ፣ ሴራና ተንኮል ተቋቁሞ የሚመሰረት መሆኑ ትልቅ ትርጉም አለው ብሏል። ኢትዮጵያ ትቀጥላለች ሲባል ኢትዮጵያ እንዳትቀጥል ፍርስርሷ እንዲወጣ ከሚያማርቱ አንስቶ በተግባርም ለማፍረስ እየሰሩ ያሉትን አካላት ቅስም የሚሰብርና አርፈው እንዲቀመጡ የሚያደርጋቸው ይሆናል ብሏል ጋዜጠኛ መሳይ መኮንን። እና አሜሪካንን ጨምሮ የአዲሱን መንግስት ምስረታ ለማደናቀፍ በምትኩ የመዋጮ መንግስት እንዲመሰረት በዋናነትም ኢትዮጵያን አዳክመው ከገጽ ካርታ ላይ የሚሰረዛትን የኮንፌዴሬሽን ቅርጽ የያዘ መንግስት እንዲቋቋም ግልጽ የሆነ እንቅስቃሴ ተካሂዷል ይላል። ያ እንቅስቃሴ ግቡን እንዳልመታ ሰኞ ዕለት የሚመሰረተው መንግስት ያረጋግጣል ብሏል ጋዜጠኛ መሳይ። የአሜሪካን የተደራደሩ ንትርክ ዋናው ዓላማም የመንግስት ምስረታው እንዲቀርና ህወሓት፣ ኦነግ ሸኔ እንደዚሁም ሌሎች የሽብር ቡድኖች ቤተ መንግስት ገብተው መንግስት በጋራ እንዲመሰረቱ ማድረግ መሆኑን በአደባባይ ጭምር የተናገሩት ጉዳይ ነው ብለዋል። በስካሁኑም እና አሜሪካን የሰኔውን ምርጫ የህዝብ ድምፅ እውቅና አልሰጡም የሚለው ጋዜጠኛ መሳይ ህወሓት የሌለበትን መንግስት ፈጽሞ ማየት እንደማይፈልጉም በተደጋጋሚ ሲሰጡ ከነበረው መግለጫዎቻቸውና ከሚሰነዘረው አቋሞቻቸው መረዳት ይቻላል ባይ ነው። ጋራ የሚቧጥጡት ሰማይ ካልታረሰ የሚሉትም የሰኞው መንግስት ቀርቶ እነ ደብረ ጽዮን ትርጉም ያለው ስልጣን በፌዴራል መንግስት እንዲኖራቸው በማሰባቸውም ነው ይላል። ህወሓት በሰነዱ ላይ የአብይ አህመድ መንግስት ኢትዮጵያ ላይ እንዳይቀጥል ምድር ላይ የሚደረገውን ሁሉ ለማድረግ ቃል ገብቷል ይላል። በአራቱም የኢትዮጵያ አቅጣጫዎች ሽብር በማፋፋም የመንግስትን ምስረታ ማጨናገፍ እንደሆነም በግልጽ አስቀምጦታለን ባይ ነው። እነ አሜሪካ ለህወሓት ብልግናና የሽብር ተግባር ድጋፋቸውን በዝምታ ያሳዩትም ለዚሁ ነበረም ሲልም ይገልጻል። እነሱ እንዳሰቡትና እንዳሴሩት ሳይሆን የኢትዮጵያ አምላክ እንዳለሆነና የፊታችን ሰኞ ኢትዮጵያ
ትከተላለች ለዚህም ነው የሰኞን ክስተት ታሪካዊ እንዲሆን የሚያደርገው ብራል ጋዜጠኛ መሳይ መኮንን በርካቶችም ከመሳይ መኮንን አስተያየት ጋር የሚሰናሰል ሐሳብ እየሰነዘሩ ይገኛል በተለይ የኢትዮጵያ መንግስት በህዋት ወራ የተያዙ ቦታዎችን ማስለቀቅ ህዋትን ብረትን መቀጥቀጥ እንደጋለ ነው እንዲለው ያደረጃውን እጅግ መጠነሰፊ ሥራዊት እንደዚሁም የታጠቀውን ዘመናዊ ጦር መሳሪያ ይዞ መደምሰስ በሚገባው ሰዓት ዝምታን የመረጠበት ዋነኛ ምክንያት የፊታችን ሰኞ የሚካሄደውን አዲሱን የመንግስት መስረታ ትኩረት ሰጥቶ ማካሄድ ስለሚገባ ነው በሚል እየገለጹ ይገኛል አዲሱ መንግስት የሚፈጠረው ተጽኖ የሚጋረጥበት ፈተና በኢትዮጵያ ውስጥ የተገደበ ብቻ ሳይሆን ቀጠናዊ ትርጉም እንዳለውም የሚገልጹ ወገኖች በርካታ ናቸው በተለይም ኢትዮጵያ ከኤርትራ እንደዚሁም ከሶማሊያ ጋር የመሰረተችውን ወዳጅነት ተከትሎ በአፍሪካ ቀንድ ይህንን ጥምረት መመልከት የማይፈልገው ምዕራባውያን ሀገራት አናቾን በዚህ ቀጠና ላይ ማተኮርና ማማተር ከጀመሩ ሰነባብተዋል ለዚህ ደግሞ በዚህ በተመረጠ መንግስት ሆኖ የሚወጣው አዲሱ የኢትዮጵያ ማዕከላዊ መንግስት በተለይ በአብይ አህመድ አስተዳደር የሚቀጥል ከሆነ ተጽኖው በአፍሪካ ቀንድ በመስራቅ አፍሪካ እንደዚሁም ፈተናውም በዚህ ቀጠና ላይ የሚመሰረት ይሆናል ሲሉም አስተያየታቸውን እየሰጡ ይገኛል የተወደዳችሁ የሸገር ታይምስ ቤተሰቦች ለታይ የመረጃ ቅኝታችን ያደመጣችሁትን መስላል ስለሰማችሁና መሰግነን በእያላችሁበት ሰና ጊዜ ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።